ከጠዋቱ 3:30 ሆኖ ነው መንገድ የጀመርነው። ታውቁ የለ አዲስ አበባ ነገር በጊዜ ካልወጣ መከራ ነው። ታክሲ እንደኔ እግረኛ ከሆናችሁ ማለት ነው። አሁን የሰሚትን ታክሲ እንይዛለን፣ ከዛ ወደ ሮፍመር ማስተር ክላስ አብረን እንሄዳለን ማለት ነው። ያው እንደ ድል ሆኖ ሰልፍ አልነበረን፣ ለመጀመሪያ ጊዜ ነው እንደዚህ ያጋጠመ። ብቻ ዛሬ ድለኛ ነኝ ማለት ይቻላል። የፒያሳን ታክሲ እንደዚህ እንደሚሆን ተስፋ አለኝ። በነገራችን ላይ ለግርኳችሁ ነገር ቢኖር ዛሬ የማስተር ክላሱ የመጨረሻ ቀን ነው ነው እስክደርስ ቸኩያለሁ። እንግዲህ አሁን ደግሞ መገናኛ ደርሰናል። የሚገርመኝ ነገር ቢኖር ሁሌም ሰው አለ፣ በየትኛውም ሰዓት መገናኛ አለ። ለዛም ይወስደኛል መገናኛ የተባለው። ይህ የእኔ ግምት ነው። በመቀጠል ደግሞ የፒያሳን ታክሲ እንይዛለን። ሰልፍ ካልሆነ እስኪ እናያለን። አሁን ደግሞ ፒያሳ ደርሰናል። ያው እድላችን ቀጥሏል። ታክሲ ሰልፍ አልነበረም ነበረ፣ በቀላሉ አግኝተናል። ማስተር ክላሱ የሚገኘው ኤሊያና ሞል ሲኒማ ስለሆነ ወደዛ ነው ያመራ ነው። እዛም ነው ፒያሳ የመጣ ነው። አሁን ትንሽ እንደተጓዝን ኤሊያና ሲኒማ ደርሰናል። አሁን ወደ ውስጥ እንገባለን ማለት ነው። ወደ ውስጥ እየገባን ነው። ለምን እንደሆነ አላውቅም፣ ሊፍቱ ደስ ሲለ ይሰራል፣ ደስ ካላል አይሰራም። ብቻ ይህ ነገር ያናደላል። አሁን ወደ ውስጥ እንገባና የላንች ካርዳችን እና የመግቢያ መለያ እጃችን ላይ የምናደርገውን ነገር ይሰጠናል። ከዛ ቀጥታ ወደ ማስተር ክላሱ ነው የምንገባው ማለት ነው። የትኛውን ፓርት እንደወሰድኩ ሰምታችኋል። በቃ እቺ ነች ሪኮርዲንግ። አንድ ጊዜ ነው የተቀዳው፣ አልደገምንም። ትስ ወዘ ከዛ ከሚገርም የማስተር ክላስ በኋላ ወደ ተዘጋጀለን የምሳ ድግስ አምርተናል። ያላነሳሁትን ጠይቁኝ። ብርታት መጠጥን እየጠጣን ቆንጆ ምግብ ተመገብን። ለምሳው ጊዜ ልስጥልን እያለን ሮፍናነን። አሁን ደግሞ ቅድም አብሮኝ ከነበሩ ጥሩ ጥሩ ሰዎች ጋር ጥሩ ልምድ ተለዋውጠን ነበረ። አሁን እዚህ ጋር እንደምናያቸው የተለያዩ ቲክቶከሮች ነበሩ፣ ፎቶ ይነሳሉ። እነ ኤዮቪ፣ እነ አማን ምናምን፣ ብቻ የተለያዩ ጥሩ ጥሩ የሚባሉ ልጆች ነበሩ። ከነሱ ጋር አብረን ነበርን። የሚገርም ጊዜን ያሳለፍ ነው። ቀጣይ ደግሞ አሁን ከሰዓት ወደ ተዘጋጀልን የማስተር ክላስ እናመራለን። አሁን ደግሞ ወደ ውስጥ እንገባን፣ ቦታ እየመረጥን ነው። ከካሜራ ለመራቅ ነው የሚመስለው። ያው ብዙ ጊዜ ካሜራ ላይ እንዳንገባ ደበቅ ለማለት እንሞክራለን። እስቲ አዲስ እንግዶች ይመጣሉ ተብለናል። አሁን እነሱን እየጠበቅን ነው።
ሙዚቃ ውስጥ ኖር ያለው እንግዲህ ከዚህ ከስልጠናችሁ ወይም ከተሰባሰባችሁበት ነገር የተረዳሁት ምንድን ነው? ከዛ ደግሞ ከቁንጆ የማርኬቲንግ ክላስ በኋላ ወደ ተዘጋጀልን የመክሰስ ፕሮግራም እያመራን ነው። ብቻዬን 3 ቀን የውቀት መጠናችን የተሻሻለ ሲሆን ያብዛኞቻችን ውቀት ከፍ ማድረግ ይችላል የማስተር ክላስ ብዬ አምናለሁ። እንዲሁም ደግሞ አመጋገባችን የነበረው የቅንጦት ነው ማለት ይችላል። ሮፊ እናመሰግናለን ይያለን። አሁን ለመነቃቃት ብለን እስቲ ማኪያቶ ነገር እየፈለግን ነው። ቁንጆ ማኪያቶ ነው የሚሰሩት በነገራችን ላይ። ላመሰግናችሁ ፈልጋለሁ። ኬክና ኩኪስ በማኪያቶችን እያታጣምን አብሮን ከነበሩ ልጆች ጋር እየተወያየን ነበረ። ብቻ ሚገርም 3 ቀን እያሳለፍን ነበረ። ኬኳ ደግሞ ስንቅንቅ መሳት እንግዲህ በጣም ጣፍጦ በነገራችን ላይ። ከቆንጆ ስናክ ታይም በኋላ ወደ ውስጥ ገባን። አዲስ እንግዳ ይመጣል ተብሏል። አሁንም በድጋሚ የሚመጡት እንግዶች በጣም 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 ገራሚ ናቸው። ያው ቪዲዮ ይለቀቃል ተብሏል በዩቲዩብ ይዛኒ በርም ትመለከታላችሁ። ይሄ ሴግመንት በጣም ኢምፖርታንት ነው ብዬ አስባለሁ። ሶ ወደ ጥያቄ ስገባ ጀስት ለመዘርዘር ያህል ጀነራል ፒክቸሩ ምንድነው? አንድ ሙዚቃ ተሰራ፣ አንድ ሙዚቃ ይዤልህ መጣው። ስለዚህ አንተ ሙዚቃን ስትሰራ ወይም ተከፋፍሎ በኢንዱስትሪ ባከፋፈል ወይም ደግሞ በፕላትፎርሞች ላይ አፑ ላይ ምናምን ሲታይ በምን አይነት አይን ነው የሚታየው? ምን አይነት ስያሜዎች ነው ያሉት? ምኖች ነው ያሉት እስቱ? እሺ ቀጥታ ከጥያቄው ከመጀመሪያ በፊት ያው አውታር እንሰዋሰው ምናምን ያው የካምፓኒዎች ናቸው፣ ንግድ ነጋዴዎች ናቸው ማለት ነው። ሮያሊቲ ግን እነዚህ አካላቶች ራሱ ሮያሊቲ ከፋይ ናቸው ለማህበሩ። ለምን አንድን ሮያሊቲ ለመሰብሰብ እኛ ጋር አዋጅ አለ። ሶ በአዋጁ መሰረት ነው ማህበሩ የሚመሰረተው። ስለዚህ አሁን ቶ እንደገና ካንተ ጋር ውል መፈጸም አለበት። አለበለዚያ ድሮ በገዛውት ሊቀጥል አይችልም። ለምን? በታይም ሊሚቱ የሚወሰን የፈጠራ ስራ ደግሞ ባለቤት አለ፣ ወራሽ አለው። ኢቭን ባለቤት ሸጠውም ክራይ ነው የምትሰጠው። ይስ ነገር ግን ይቺን 3 ቀን ደስ የሚልና ብዙ ነገር የተማርንበት ቀን ነበረች። ከሩፊ ጋር ደግሞ እንደ ቤተሰብ አብረን የነበርንበት ቀን ነበረች። የሰማችሁትን ያያችሁትን ሁሉ ሼር አድርጉ። ምንም ነገር ሳትይዙ ለራሳችሁ ለምታውቋቸው በሙሉ ኮንግራቹሌሽንስ። እዚህ ድረስ ስለመጣችሁ ግን ጋር በጣም ደስ ብሎኛል። ፍናን ነገው እንደምናየው ሰርተፍኬት ተሰጠኝ። ለእኔ ትልቅ ነገር ነው። ይህን ሳስብ ብዙ ነገሮች አስታውሳለሁ። በፊት ከነበርኩበት አንድ ስቴፕ ከፍ አድርጎኛል ማለት ይቻላል። ይህ ማስተር ክላስ
በጣም በጣም አመሰግናለሁ ሩፍና ማለት ወዳለው። አሁን ደግሞ ወደ ቤት ልንመለስ ነው። በጣም በሚያሳዝን ሁኔታ ብቻ በጣም የሚገርም ታይም ነበር የነበረ። በጣም ደስ ይላል። anyway አሁን ወደ ቤት እንመለሳለን። ያው ትንሽ መሽቷል እንደምናየው። ሰዓትም ደግሞ ብናይ 12:00 ነው ያለው። አሁን ታክሲ ለማግኘት እንግዲህ ሩጫ ነው ከዚህ በኋላ።